ኢትዮፒካ ሊንክ። ስለዚህ ወደ ሚሊየነር ለመሆን ሰዎች ሊያደርጓቸው የሚገቡ ነገሮች እንግባ። እስቲ ያው መለስ ብለን ኢትዮፒካ ሊንክ 10ኛ አመት ያከበር ነው። ስንጀምር አካይ በነበሩ ፕሮግራሞቻችን ካነሳናቸው ወሳኝ ንጥቦች መሐከል አንዳንዶቹን ያነሳን ስለሆነ ነው። አዎ። ግን ህጉ አሁንም ተመሳሳይ ነው ሚሊየነር ለመሆን። አዎ። አንደኛው የፋይናንሻል እቅድ ሊኖር ይገባል። ዝም ብለህ ሚሊየነር አትሆንም። ሚሊየነር ሆናለሁ ትላለህ ታቀዳለህ፣ በዚህ አመት ይሄን ያህል ሰርቼ በዚህ ጊዜ ሀብታም ወይ ደግሞ ሚሊየነር ሆናለሁ ሚል በጽሁፍ እቅድ በጽሁፍ የተጻፈ ሊኖር ይገባል ይላል። ዝም ብሎ ማለት በእቅድ የማይደገፍ ከሆነ ስታቅድ ያው ትሰራዋለህ ማለት ነው። እቅድን ስታየው እሱ እንድትሰራ ነው የሚያነሳሳ። ግን ዝም ብሎ ግን በቃ ሚሊየነር ሆናለሁ ብለህ ግን ዝም ካልክ ያው ምኞት ነው የሚሆነው። ቅዠት ሊሆን ይችላል። ስለዚህ የምታስበውን ነገር ሚሊየነር ሆናለሁ ካልክ መቼ ነው ሚሊየነር የምትሆነው? እንዴት ነው ሚሊየነር የምትሆነው? የሚል ፋይናንሻል ፕላን ይሉታል እሱ ያስፈልጋል ማለት ነው። እሺ። ሁለተኛው ቆጥብ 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 ነው። ቁጠባ በጣም በጣም ወሳኝ ነገር ነው። አንዳንዴ እቺን አሁን እቺን ስቆጥባት ምን አገኛለሁ ልንል እንችላለን። አይተው ከሆነ ግን አሁን ገንዘብ ላይ በጣም ሴንሲቲቭ የምንሆነው እኛ ሳንሆን በጣም ሀብታሞቹ ናቸው። በሀገር ደረጃም ስታይ ለምሳሌ አውሮፓና አሜሪካ ነዳጅ በሳንቲሞች ሲጨምር ሰልፍ ይወጣሉ። እኛ ጋር በብሮች ቢጨምርም አንወጣም፣ ምንም አይመስለንም። ምክንያቱም በቃ ተስፋ ስለምንቆርጥ ነው። አይ ደሞ በቃ ብዙም በቃ የገንዘብ ቫልዩ አው አንድ ብርን ጨመራል ጨመረ ያን ያህል አው ግምት ዋጋ አንሰጠውም። ለገንዘብ የምንሰጠው ዋጋ በጣም ዝቅተኛ ነው። ይሄ ያው ለገንዘብ የምንሰጠው ግምት የድህነትም አስተሳሰብም እኮ ነው፣ ከዛ መውጣትም አለብህ። ስለዚህ ሳንቲሞች ናቸው ተደማምረው ብሮች ተደማምረው ነው ትልቅ ብር የሚሆኑትና እንደዚህ አይነት አስተሳሰብ ያስፈልጋልና ሴንሲቲቭ መሆን አለብህ። ለሳንቲሞች ጭምር በጣም ማሰብ አለብህ ማለት ነው። አንዴ ሲነግሩኝ አንድ ሀብታም ስሙኒ ጉድጓድ ውስጥ ገብታ ተጠፋችባቸው። በጣም ሀብታም ናቸው፣ የታወቀ ሀብታም ናቸው። ቢሉ ቢሉ ሊያገኙት አልቻሉ እና ሁለት ብር ከፍሎ አስወጧት፣ አስቆፍረው በሰራተኛ ለጉልበት ሰራተኛ ማለት ነው። እና የስራ እድል መፍጠራቸውን ያዩት ወይስ እሷን በቃ እንጂ ለገንዘብ የሚሰጠው ዋጋ ነው። ያቺ ስሙኒ ጠፍታ በቃ ሊተኙ አይችሉም እኚህ ሰውዬ ለገንዘብ የሚሰጡት ዋጋ። በልፋት ደግሞ ስታገኘው ነው በእርግጥ እንደዚህ አይነት ስሜት የሚሰጥ። ዝም ብለህ በሙስና በምናን የሚገኝ ከሆነ ምንም ትርጉም ላይሰጥ ይችላል። ለማንኛውም ግን ለፍተህ ስታመጣው በቃ እያንዳንዷ ዝም ብለህ እንኳን አላግባብ ብዙ ነገር ይባክናል። በሻይ በማኪያቶ እንኳን ዝም ብለህ ብዙ ነገር ነው የሚጠፋው። አዎ። ስለዚህ መቆጠብ አለብን። ከየገቢያችን ደሞዝተኛም ከሆንን ቢያንስ ግማሹን የመቆጠብ ባህል ማዳበር አለብን እና ለቁጠባ ትልቅ ግምት መሰጠት አለበት። ሌላ ሶስተኛው ነጥብ ደግሞ ከገቢህ በታች መኖር አለብህ ነው። የውድ ነገሮች ተንቀሳቃሽ የማስተዋቂያ ሰሌዳ መሆን የለብህም። ውድ ልብስ በመልበስ ውድ ጫማ በማድረግ ውድ መነጽር በማድረግ ከአቅምህ በላይ የሆነ ነገር በማድረግ አሁን እኮ ለምሳሌ አንድ ፌስቡክ ላይ በጣም ብዙ ትኩረት ያገኘ አንድ ፎቶ ነበረ። የማርክ ዙከርበርግ እና የቢል ጌትስ ፎቶ ነው አንድ ላይ ቆመው እና ምን ይላል ከስር፣ ሁለቱ ሲደመር ወደ ስንት መቶ ቢሊዮን ዶላር ነው ያላቸው? ከ150 በላይ ነው የሚሆነው። አዎ፣ ከ150 ቢሊዮን ዶላር በላይ ነው ሲደመር ሁለቱም አንድ ላይ ሲቆሙ ከ150 ቢሊዮን ዶላር። ሁለቱም ጋር ግን ምንም አይነት ጌጣጌጥ እንኳን አታይም። አዎ። ሁለቱም አለባበሳቸው በጣም ቀላል የሆነ ነው። የሆነ ባታቃቸውና ዝም ብሎ አሁን ለማያቃቸው ሰው ብታሳየው አይደለም ቢሊዮነር ሚሊዮነርም ላይመስሉ ይችላሉ። ስለዚህ ማን ነው ግን አንደኛ በጣም ብሊንግ ብሊንግ የሚያረገው ብዙ በቃ እንደዚህ ጌጣጌጥ የሚያበዛው ግን ድሃው ነው። ስለዚህ እንደዛ በቃ ራስህ ላይ እንደዛ መታፈስ ከሆነ መቼም ሀብታም አትሆንም። እነዛ ሰዎች በቃ ለገንዘብ የሚሰጡት ዋጋ አለ፣ ግምት አለ። በዛ ላይ ደግሞ እዚህ ደረጃ የሚደርሱበት መንገድም ያውቁታልና ለዛ ብርቃቸውም አይደለም እንደዛ ነገር። ስለዚህ ከአቅምህ በታች መኖር እንጂ ከአቅምህ በላይ መኖር ያው አይደለም ሚሊየነር ሊያረገህ
ميليونر بالدا يا رجال انجي عبتام يا رجال ليلا دمو قدم قطب بلنا كغبي يانس عينت ينرو زيبي نور بلنا يا مالت غنزبي نورحال مالتنو غنزبه غنزب بلا اسقمطو مالتم عدلن غنزبه دمو ليسرام يغبال غنزبه لانت ليسرال يغبال ما سرات عليه غنزب سيسرا غنزب يولده نو حبتان لتون لمتشلو مالتنا ከዛ ቀጥሎ ደግሞ የራስ ቢዝነስ መጀመር ብዙ ጥናቶች ይወጣሉና በቅርብ ጊዜ ሚሊየነሮች የሚሆኑት ዘ ሚሊየነር ኔክስት ዶር ዘ ሰርፕራይዚንግ ሴክሬትስ ኦፍ አሜሪካንስ ዌልዝ የሚል አንድ መጽሐፍ ወጥቶ ነበርና ዘ መጽሐፍ ላይ 75 በመቶ ሚሊየነሮች የሆኑት እነዚህ ኢንተርፕረነርስ ናቸው ራሳቸው ስራ ፈጥረው የራሳቸው ቢዝነስ የሚኖራቸው ሰዎች ናቸው ሚሊየነሮች የሚሆኑት ተቀጣሪ ሆነ ሚሊየነር የሚሆነ ድል በጣም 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 አነስተኛ ነው ስለዚህ ሌላውን ነው ሚሊየነር የምታደርገው አዎ ነው የምታደርገው ስለዚህ ቅድም ያልናቸው ነገሮች አሉ የእቅድ ይኖርሃል ከዛ ደግሞ ትቆጥባለህ ከገቢህ ያነሰ ኑሮ ትኖራለህ በዛ መልኩ ያገኘው ገንዘብ ይዘህ የራስህ ቢዝነስ ትጀምራለህ ማለት ነው እነዚህ ናቸው እነዚህ ናቸው እሺ እናመሰግናለን።